Hi guys, Leon and Leo VFX. እንግዲህ ሶስተኛው ክፍላችን ነው። በዚህ ክፍላችን የምናጠናው እንዴት ትራኪንግ ሰርቪስ ከጀርባ የሚንቀሳቀሱ ሰርቪሶችን እንዴት ዲአክቲቬት እንደምናደርግ ነው። ቀጥታ ስታርት ሰርች ላይ ሄደን ሰርቪስ ብለን እንጽፋለን። ሰርቪስ ይመጣልናል። ሰርቪስን ክሊክ እናረጋለን። ከዛ ሰርቪስ ላይ ከሄድን በኋላ እንግዲህ በአልፋቤት ነው ዝርዝሩ የሚያስቀምጥልን። ቀጥታ ዳታ ላይ እንሄዳለን። ዳታ ኮሌክሽን የሚለውን እሱን እንደምታዩት የኔ ዲሴብል ነው። ይሄ ዳታ ፐብሊሽንግ የሚያደርገው ከጀርባችሁ ሆኖ ራን ያደርጋል፣ የእናንተን ዳታ ኮሌክት ያደርጋል። ስለዚህ ዳታ ፐብሊሽንግ ሰርቪስ የሚለውን ደብል ክሊክ ታደርጉትና እዚህ ጋር ትመጡና ዲሴብል ትሉታላችሁ። ከዛ አፕላይ ትሉትና ኦኬ ትሉታላችሁ። አንደኛው ይሄ ነው። ሁለተኛ ዊንዶ ሰርች ነው። ዊንዶ ሰርች መጨረሻ አካባቢ ላይ ነው ያለው። ዊንዶ ሰርች ብዙ ጊዜ ቀደም እኔ ሰርች እንደማደርገው ወይ አንድ ፋይል ዊንዶ ላይ ስትፈልጉ ሰርች የምታረጉበት ነው። በጣም ቦታ ይወስዳል። ከጀርባ ሆኖ ኮምፒውተርን ስሎ ያደርጋል። እኔ በብዛት ስጠቀሞ ብቻ እንዲሰራ ነው የምፈልገው እንጂ ሁሌ ዝም ብሎ ራን እንዲያደርግ አልፈልግም። ሁሉ ጊዜ ዊንዶ ሰርች ዝም ብሎ ነው ራን የሚያደርገው። ከጀርባ ስጠቀሞ ብቻ እንዲያደርግ የግድ ዊንዶ ሰርች ላይ እንሄዳለን። ዊንዶ ሰርች ይወላችሁ እዚህ ጋር ራኒንግ አሁን እኔ ጋር ማኑዋል ነው የሚለው። አሁን ራን እያደረገ ነው። ቅድም ራን እንፈልገን ሰርች አድርገንበታል። ስለዚህ እዚህ ጋር እንሄድና ማኑዋል የሚለው እናደርገዋለን። የእናንተ እርግጠኛ ነኝ አውቶማቲክ ነው የሚሆነው። ስለዚህ ግን ምንም ኮምፒውተራችሁ ላይ ሰርች የማትጠቀሙ ከሆነ ምንም ሰርች የማታደርጉ ከሆነ ከራሳችሁ ኮምፒውተር ላይ ይሄን ዲሴብል ብትሉት ኮምፒውተራችሁን ፍጥነት ይጨምርላችኋል። ስለዚህ እኔ ማኑዋል እለዋለሁ፣ ምክንያቱም ቅድም እንዳያችሁት ራንን ሰርች አድርጌያለሁ፣ አንዳንድ ነገሮች ሰርች አደርጋለሁ። ስለዚህ ማኑዋልና አፕላይ ኦኬ ትሉታላችሁ። ሌላው ደግሞ ዳታ ሼሪንግ ነው። ዳታ ሼሪንግ ዳታችሁን ሼር ያደርጋል የምትጠቀሙትን። እዚህ ጋር ያያችሁት ዳታ ሼሪንግ ሰርቪስ ይላል። ዳታ ሼሪንግ እኔ ዳታዬን ከማንም ጋር ሼር ማድረግ አልፈልግም። ኔትወርክ ላይም ያሉ ቢሆን ከማይክሮሶፍትም ቢሆን ከነጋዴዎችም ከአድቨርታይዘሮችም ቢሆን እኔ ጋር ካሉት ሶፍትዌር ከጫንኳቸው ጋር ምንም ዳታዬን ሼር ማድረግ ስለማልፈልግ ዳታ ሼሪንግ ሰርቪሱን ሄጄ ደብል ክሊክ አረግና ዲሴብል አደርገውና አፕላይ ኦኬ እለዋለሁ ማለት ነው። ሌላው ደግሞ ዲያግኖስቲክ ትራኪንግ የሚላለ እኔ ላይ የለም፣ ኦልሬዲ ዲሊት አድርጌዋለሁ። እናንተ ጋር ግን ምናልባት ሊኖር ይችላል። ዲያግኖስቲክ ትራኪንግ ሰርቪስ የሚላለ እዚህ ጋር እስቲ ካለ ሊዮ የለም። እዚህ ጋር ያለው ዲያግኖስቲክ ሆስት ብቻ ነው። እዚህ ጋር እኔ ካልኳችሁ ውጪ ሌሎችን ዝም ብላችሁ ስማችሁን አውቃለሁ ብላችሁ እንዳትነካኳችሁ፣ ምክንያቱም ሲስተማችሁን ሊያበላሽ ይችላል። ስለዚህ እዚህ ላይ ጥንቃቄ ማድረግ አለባችሁ። እነዚህ ያልኳችሁን ብቻ ነው ዲአክቲቬት የምታረጓቸው ማለት ነው። ምንም ዲሊት እንዳታረጉ፣ ከዚህ ውስጥ ምንም አይነት ነገር ዲሊት እንዳታረጉ። እንደገና ደግሞ ሌላ አለ አንድ በብዛት ከጀርባ ሆኖ ይሄ ዲኤምደብሊው አፕ የሚለው እሱ ቀጥታ ዋፕ ፑሽ የሚለው ነው። ሜሴጅ እነዚህ ሜሴጅ ሰርቪስ ነው ዝም ብሎ ያደርጋሉ። እነሱን ዲሴብል ነው ማደርገው። እናንተ ጋር ራን ያደርጋል። ብዙ ጊዜ ከጀርባችሁ ላይ ራን ያደርጋል ይህ ኮምፒውተር እና ብዙ ጊዜ ኮምፒውተሩን ስሎ ያደርገዋል። ስለዚህ እዚህ ላይ ሄዳችሁ ፑሽ ሜሴጂንግ ነው ይሄ አያስፈልግም። ስለዚህ ዲሴብል ታደርጉትና አፕላይ ኦኬ ትሉታላችሁ። ስለዚህ ይሄን ይመስላል። ከዚህ ላይ ቅድም ያላሳየኋችሁ አንድ ያለፍኩት በሁለተኛው ትምህርት ላይ ከቨር ላረገው የፈለኩት የነበረ አለ። እነሱን አንድ ሁለት ነገሮች ብዬ እንጨርሳለን። ሰርቪስ እንግዲህ ይሄንን በሚመስል ነገር ማንም ትራክ እንዳያረጓችሁ በዚህ መሰረት ታጠፋላችሁ ማለት ነው። ዳታ ትራኪንግን እና ዳታ ኮሌክሽን እና ዳታ ሼሪንግ ሰርቪሱን ዲሴብል ስታረጉት ከዚህ በኋላ ምንም አይነት ትራክ አትደረጉም ማለት ነው። ሌላው ታስክ ማናጀር ላይ ሄደን ታስክ ማናጀር ብለን ሰርች ላይ እናደረግና ይሄ ታስክ ማናጀር ይሄ ይመጣልናል። ፐርፎርማንስ የሚያደርጉትን ራን የሚያደርጉትን አሁን ኮምፒውተሩ ላይ ራን እያደረጉ ያሉትን ሶፍትዌሮች ይናገረናል። የኮምፒውተራችሁን የሲፒዩ ፐርፎርማንሱን ይነግራችኋል፣ እንዴት እየሰራ እንዳለ። የአፕ ስቶር እዚህ ጋር ያለ ስታርታፕ፣ እኔ የምፈልገው ግን ይሄኛው ነው። ስታርታፕ የሚለው ምንድን ነው? ኮምፒውተራችሁ ስታርት ሲያደርግ እናንተ ሳትፈቅዱለት ከጀርባው ዝም ብለው ስታርት ያደርጋሉ እነዚህ። እኔ ጋር እንደምታያቸው ሁሉንም ዲሴብል አድርጌያቸዋለሁ። የማትፈልጓቸው ሶፍትዌሮች በራሳቸው ተነስተው ራን እንዳያደርጉ ታስክ ማናጀር ላይ ሄዳችሁ ስታርታፕ ላይ ከገባችሁ በኋላ ሁሉንም ዲሴብል ታደርጓቸዋላችሁ። ስለዚህ ኮምፒውተራችሁን አጥፍታችሁ ስታበሩት እነዚህን ሁሉ ኦን ስለሚያደርግ ነው ከጀርባ ጊዜ የሚፈጀው። ስለዚህ እነዚህን የማትፈልጓቸው ከሆነ ለምን በራሳቸው ራን ያደርጋሉ? እናንተ ሳትፈልጋቸው ራን ማድረግ የለባቸውም። ስለዚህ
ይሄንን የሶፍትዌሩን የሸጡት ካምፓኒዎች ናቸው አብቆ ራን እንዲያደርግ ይሄንን የሚፈልጉት ሶፍትዌራቸውን እንድትጠቀሙ ከእናንተ ደግሞ ምን ያህል ሶፍትዌራቸው እንደተጠቀማችሁ ኢንፎርሜሽን ለመውሰድ ማለት ነው። ስለዚህ ይሄንን ምንድነው የምታደርጉት? ሁሉንም ዲሴብል ታረጋግጣላችሁ። እኔ ካልፈለኩት ማንኛውም ራን አያደርግም ማለት ነው። ስፈልገው ብቻ ራን ያደርጋል። ለኮምፒውተሩን ለመጠቀም እነዚህ ግዴታ አይደሉም፣ አያስፈልጉኝም። ስለዚህ ይሄንን ሄደን ሁሉንም ታይንን سنጫነው አሁን ኢኔብል ነው የሚፈቅድልኝ። እዚህ ታች ላይ መታየው ታች ኮርነር ላይ ኢኔብል ይፈቅድልኛል። ለእናንተ ግን ኦሬዲ ኢኔብል ከሆነ ይሄኛው እዚህ ጋር ዲሴብል ነው የሚመጣው። ከዛ ዲሴብል ታረቁ። አሁን ለምሳሌ ኢኔብል ብለው ኦሬዲ ኢኔብል ሆነ። እንደገና ዲሴብል ስትሉት ዲሴብል ይሆናል። ስለዚህ ሁሉንም ዲሴብል ታረጉታላችሁ። አንደኛው ይሄ ነው። ስለዚህ ይሄንን ማድረግ እንዳለ ኮምፒውተራችሁ ስታርታፑን ፍጥነቱን ይጨምራል። ስለዚህ ለኮምፒውተራችሁን ኦን ስታረጉት ወዲያው ነው ቷ ብሎ ክፍት የሚለው ማለት ነው። በጣም በፍጥነቱ ሁኔታ ይከፈታል ማለት ነው። ሌላው ደግሞ ዲፍራግመንት ነው። ዲፍራግመንት የሚለውን ታይፕ ስናረግ እዚህ ጋር ይሄ ይመጣልናል። አሁን ኦፕቲማይዝ ድራይቭ ይላል። ስለዚህ እዚህ ጋር እኔ የተለያዩ ድራይቮች ስላሉኝ ነው እነዚህን ሁሉ ያመጣው። ቀጥታ አሁን ሲ ላይ ነው። እናንተ ላይ በብዛት የሚያመጣው ሲዩ ነው። ሜኑ ፒሲያችሁ ነው ሲ የሚመጣው። እኔ አሁን ኦልሬዲ እያደረገ ነው ራሱ። ምክንያቱም ሁሉ ጊዜ በየጊዜው በየሳምንቱ ፍሪኩዌንትሊ ዊክሊ ፕሮግራም ተደርጓል። እዚህ ጋር እንደምታዩት ኦን ነው። በየሳምንቱ አውቶማቲካሊ ያደርጋል። ዛሬ እንዳጋጣሚ ሆኖ ይሄንን ትምህርት ለእናንተ ስቀዳ ሳምንቱ ነበረ ማለት ነው። እያጸዳ ነው፣ አውቶማቲካሊ ያጸዳል። ግን እናንተ ጋር ምናልባት እንደዚህ አውቶማቲካሊ ዊክሊ አያጸዳ ይሆናል። ስለዚህ ቀጥታ ሄዳችሁ ይሄንን ትጫኑትና አሁን እንደገና ስቶፕ ብዬ ባሳያችሁ ኮምፒውተራችሁን እንደዚህ ነው የሚመጣው። ልክ እንደዚህ ሲመጣ አናላይዝ ትሉታላችሁ። ከፈለጋችሁ ቀጥታ እዛው ላይ እንዳለ ኦፕቲማይዝ ትሉታላችሁ። ኦፕቲማይዝ ስትሉት በቃ ይሄንን ራሱ መጀመሪያ አናላይዝ ማድረግ ይጀምራል። 10% 20% አናላይዝ ያረግና ይሄ በብዛት ኮምፒውተራችሁን ኦን አርጋችሁ ይሄን አይነት ነገር የምትጠቀሙት ከቤት ስትወጡ፣ በቃ ሌላ ፕሮግራም ኖሯችሁ ልትስትወጡ ከቤት ይሄንን ኮምፒውተራችሁን ዲፍራግመንት እንዲያደርግ አድርጋችሁ ጥላችሁት ኮምፒውተሩን ኦን አርጋችሁ ጥላችሁ ትሄዳላችሁ። ስትመጡ እንዳለ ፋይላችሁን አስተካክሎ ይላል። ጥሩ መልክ ያስይዛችኋል። ስለዚህ ኮምፒውተሩ በዚህ መልኩ ዲፍራግመንቴሽን ኦፕቲማይዝ ከሆነ ኮምፒውተሩ ፍጥነት አለው። ስለዚህ የሆነ ነገር ኦፕን ፋይል የሆነ ፋይል ክፈትልኝ ስትሉት ቶሎ ለእናንተ ለማምጣት ያንን አይቸገርም። ግን ኮምፒውተራችሁ ዲፍራግመንትድ ከሆነ የተለያየ ነገር ችግር ዲፍራግመንቴሽን ካስፈለገው ምንድነው የሚሆነው? ብዙ ስለተዘበራረቀ ኮምፒውተራችሁ አንድ ኮምፒውተር ስትጠይቁት ያንን ፈልጎ ከዛ ከተዘበራረቀው ቤት ውስጥ ያንን ፈልጎ ለማግኘት ጊዜ ይፈጅበታል። ስለዚህ ነው ብዙ ጊዜ ኮምፒውተራችሁ አንድን ፋይል ክፈት ያላችሁትን ጊዜ የሚፈጅበት እስከሚፈልገው እስከሚያገኘው እንደዛ አይነት ማለት ነው። ይሄ ግን ዲፍራግመንትን ኦፕቲማይዝ ስታደርጉት ክፈት ስትሉት ወዲያው አውቶማቲካሊ ከፍትላችኋል ማለት ነው። ይሄ ትምህርት እንደጠቀማችሁ እርግጠኛ ነኝ። እንግዲህ ሁሉንም ከቨር አድርገናል። ያሉትን ኮምፒውተራችን ሊያፈጥኑ የሚችሉትን ነገሮች ከቨር አድርገናል በዚህ ላይ። በሚቀጥለው ላይ እንዴት ከተለያዩ ማልዌርስ፣ ቫይረስ እንዴት ኮምፒውተራችንን ኮምፕሊትሊ ክሊን ማድረግ እንችላለን። እንደገና ደግሞ አንዳንድ ጊዜ ስታዩ የተለያዩ አድቨርታይዚንጎች ኢንተርኔታችሁን ስትከፍቱ ዝም ብሎ ብቅ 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 እያሉ ያስቸግሯችኋል፣ ምንም ነገር ኮምፒውተራችሁን መጠቀም እንዳትችሉ። ዲስክቶፓችሁ ላይ ብልጭ ብልጭ እያሉ የተለያዩ ሰዎች አድቨርታይዚንግ የሚያደርጓቸው የሆኑ የማትፈልጓቸው ነገሮች ይመጣሉ። ይሄ ከቫይረስ ወይም ደግሞ ከተለያዩ አንዳንድ ነገር ዳውንሎድ ስታደርጉ አብረው የተጫኑ ዳውንሎድ የተደረጉ ሶፍትዌሮች ይሆናሉ። ስለዚህ እነሱን ሄዳችሁ ከዛ ላይ እንዴት እንደምታጠፉ በሚቀጥለው ትምህርት አሳያችኋል። ባይ ጋይስ። ሼር ማድረግ ትርሱ። እንደገና ደግሞ ይህንን ያልደረሳቸውን በማዳረስ ተባበሩኝ። መልካም ጊዜ።